አብራችሁ ሆናችሁ የቅርብ ሩቅ አትሆኑ። የቅርብ ሩቅ ነገሮች ይመከራል። እትከታተሉኝ ዘንድ በአክብሮት እጠይቃለሁ። አጋራችሁ ስለ ፍላጎታችሁ፣ ስለምትውሉበት የየቀን ውሎ፣ ስላላችሁ ጓደኝነት፣ ስለምትጎበኙት ማህበራዊ ገጽ፣ በሚዲያ ስላላችሁ የሰው ለሰው ግንኙነት ወይንም ደግሞ ቻት እንድገምት፣ ጥያቄ እንዳበዛ፣ ብዙ ነገር እንዳስብና በእነዚህ ሁኔታዎች ምክንያት በመካከላችሁ ውጥረት እንዳይፈጠር ከፈለጋችሁ ከአጋራችሁ ጋር ያላችሁን የግንኙነት መስመር ማጠናከርና ግልጽነትን ማዳበር አማራጭ የሌለው መንገድ ነው። አብራችሁ ናችሁ፣ የቅርብ ሩቅ አትሁኑ። ስለዚህ ግልጽነት አስፈላጊ ነገር ነው እላችኋለሁኝ። አንድ ነገር ከመጀመራችሁ በፊት ከማንኛውም ሰው ጋር ባላችሁ ንክኪ ሊያስባችሁና ጥንቃቄ ልትወስዱ የሚገባችሁ ነገር ቢኖር የአጀማመራችሁ ጉዳይ ነው። ሁኔታው የግድ አጋርነት፣ የፍቅር ግንኙነት፣ ትዳር፣ የስራ ሁኔታም ሆነ ሌላ ማህበራዊ ጉዳይ የትክክለኛው አጀማመርን ህግ ማስታወስ ጠቃሚ ነው። ይህ የሆነበት ምክንያት አንድን ነገር የጀመርንበት ሁኔታ በቀጣይነቱ እና በአጨራረሱ ላይ ትልቅ ተጽዕኖ ስላለው ነው። አንድን ነገር ከመጀመራችሁ በፊት አንደኛ ከፍጻሜው ተነሱ። ከፍጻሜው መነሳት ማለት የምትጀምሩትን ነገር እስከ ወዳኛው በማሰብ ወደ የት ልትወስዱት እንደምትፈልጉ ምን ያህል ርቀት እንዲሄድ እንደምትፈልጉና ከነገሩ ምን ውጤት እንደምትጠብቁ በሚገባ በማሰብ መጀመር ማለት ነው። የቅርብ እይታ አጭርና ስንኩል ጉዞን ይፈጥራል። ረጅም እይታ ደግሞ ረጅምና ስኬታማ ጉዞን ይሰጠናል። ሁለተኛ የመነሻ ሀሳባችሁን አስተካክሉ። የመነሻ ሀሳብን ማስተካከል ማለት ከአንድ ሰው ጋር አንድ ነገር ስትጀምሩ ያንን ነገር ለምን ለመጀመር እንደፈለጋችሁ የመነሻ ሀሳባችሁን ለይታችሁ በማወቅ ሀሳቡ ጤናማና ትክክለኛ መሆኑን ማወቅ ማለት ነው። አንድን ነገር የምትጀምሩት ለማይሆንና ለተዛባ ምክንያት ከሆነ ጅማሬው ላይ ምንም ያህል ተለሳልሳችሁ እና ተግባብታችሁ ብትቀራረቡ የጊዜ ጉዳይ ነው እንጂ መበላሸቱ አይቀርም። ሶስተኛ የሚጠበቀውን ነገር ግልጽ አድርጉ። የሚጠበቀውን ነገር ግልጽ ማድረግ ማለት እናንተ ከሰዎች የምትጠብቁትን እነሱ ደግሞ ከእናንተ የሚጠብቁትን ነገር በግልጽ መነጋገር እና የጋራ ግንዛቤና ተግባብቶ መፍጠር ማለት ነው። ትልቁ የማህበረሰባችን አለመግባባትና መንስኤው አንዱ ከሌላው ምን እንደሚጠብቅ በግልጽ ከመነጋገር ይልቅ ሁኔታውን በስሜት ጀምሮ እግር መንገድ እየፈጠሩና ግራ እየተጋቡ የመሄድ ጉዳይ ነው። ስለዚህም ሀዩቲዩብ ሀይቲ ትላችኋለች፣ ግልጽ ለመሆን ሞክሮ እያልኳችሁ ነው። ግልጽ ስትሆኑ ደግሞ ግልጸኝነት ካለው ሰው ጋር እንጂ ዝም ብላችሁ ላገኛችሁ ዱላ ግልጽ ሆኖ እያልኳችሁ አይደለም። በትዳራችሁ ላይ ከሁሉም ዋናው ነገር ግልጸኝነት ነው። ስለዚህ ግልጽ ሆኑ፣ የቅርብ ሩቅ አትሁኑ ትላችኋለች።